የአውሮፓ ህብረት ወደ መቀሌ በአውሮፕላን ስላጓጓዘው ጉዳይ ይፋ አውጥቷል። የአውሮፓ ህብረት ለሁለተኛ ጊዜ ነው የተባለለትን ወደ መቀሌ በአውሮፕላን ስላጓጓዘው ጉዳይ ዝርዝር ይኖረናል። ፕሮፌሰር ብርሃኑ ነጋ ከተመርት ሚኒስትር አጠቃላይ ሰራተኞች ጋር ውይይት አካሂደዋል። ፕሮፌሰሩ ለተገነዘቡ ይገባል በሚል ከፖለቲካ ጋር የተያያዘ አንድ ሐሳብን በውይይቱ ወቅት አንስተዋል። ፕሮፌሰር ብርሃኑ ለተመርት ሚኒስትር ሰራተኞች ለተገነዘቡ ይገባል ያሉት ከፖለቲካ ጋር በተያያዘ ያነሱት ነጥብ ምን ይሆን ይጠብቁን። አቶ አብርሃም አለኝ በጠቅላይ ሚኒስትር አብይ አህመድ ሹመት ተሰጥቷቸዋል። ለአቶ አብርሃም አለኝ የተሰጠው ሹመት ምን እንደሆነም በልዩ መረጃችን አካተናል። የኢንፎርሜሽን መረብ ደህንነት ኤጀንሲ ለተቋማት ከፍተኛ ማስጠንቀቂያ ሰጥቷል። ኢንሳ ለተቋማት የሰጠው ማስጠንቀቂያ ምንድነው የሚለውንም እንመለከታለን። በኢትዮጵያና በኢትዮጵያውያን ላይ ከፍተኛ ዘመቻ እንደከፈተ እየተገለጸ የሚገኘውና ሰሞኑን ደግሞ በኢትዮጵያ አየር መንገድ ላይ የሐሰት ዘገባ ሰርቷል በሚል የተወቀሰው ሲኤንኤን የተሰኘው የአሜሪካ መገናኛ ብዙሃን ከባድ ቀውስ ውስጥ ገብቷል የሚል መረጃ ተሰምቷል። ሲኤንኤን የገባበት ከባድ ቀውስ ምን አይነት እንደሆነ እንዳስሳለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ቀደም ሲል በአርስተ ዜና ያነሳናቸውን እንዲሁም ሌሎች ርዕሰ ጉዳዮችን አካተናል። አብራችሁን ስለምትሆኑ ከልብ እናመሰግናለን። ለቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ ማድረግ የደውል ምልክቱንም መጫን አትዘንጉ። ይህ ኢትዮ ታይምስ ነው። በኢትዮጵያ የጫት ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ በርካታ ጥናቶች አመላክተዋል። ጾታ፣ እድሜና ሃይማኖት ሳይለይ ተጠቃሚዎቹ እየበዙለት ስለመሆኑ እነኚሁ የቅርብ ጊዜ ጥናቶች አረጋግጠዋል። በኢትዮጵያ ውስጥ የጫት ተጠቃሚነትን የሚያግድ ምንም አይነት ሕግ አለመኖሩ ስርጭቱን እንዲስፋፋ የራሱን አስተዋጽኦ አበርክቷል። እንደ ዘጋርዲያን ጋዜጣ የ2014 ዘገባ ጫት በአሜሪካና ካናዳ እንዲሁም በአንዳንድ የአውሮፓ ሀገሮች ዓለም አቀፍ ክልከላ ከተደረገባቸው አደገኛ መድኃኒቶች ተርታ ተመድቧል። እንደ ዘገባው ጫት ከሄሮይንና ኮኬይን ተርታ ተፈርጆ ከፍተኛ ቁጥጥር ይደረግበታል። በተለይ ችግሩ እየተስፋፋ መጥቶ በከፍተኛ የትምህርት ተቋማት ዲግሪ ብቻ ሳይሆን ልጄ በሱስም ተመረቀ እንዲሉ የሚያስገድድ ሁኔታዎች እየተፈጠረ መሆኑን ወላጆች ይገልጻሉ። በተለይም በዩኒቨርሲቲዎችና ከሁለተኛ ደረጃ በላይ ተማሪዎች አምሽቶ በማጥናት በጓደኛ ግፊት ለመዝናናት በሚሉ ሰበቦች ሱስ ውስጥ እየተዘፈቁ ስለመሆናቸው ጥናቶች አመላክተዋል። በአደገኛ እጾች ገጽታ በኢትዮጵያ የሻሸመኔ ከተማ ካናቢስ በስፋት ከሚመረትባቸው ስፍራዎች መካከል መሆኗ ይታወቃል። እንዲያውም ካናቢስ ከ40 ዓመት በላይ በሻሸመኔና በአካባቢዋ ሲመረት እንደቆየ ካሳይና ጓደኞቹ በ1999 ያወጡት መረጃ ያሳያል። በኢትዮጵያ የፌዴራል ፖሊስ የሱስ አስያዥ ነገሮች ቁጥጥር ክፍል እንዳስታወቀው ካናቢስ በኢትዮጵያ ስራ አጥ በሆኑ ሰዎችና በጎዳና ተዳዳሪዎች እንዲሁም የወንጀል ድርጊት በሚፈጽሙ ሰዎች በስፋት የሚወሰድ መሆኑን መረጃዎች ያሳያሉ። ጌጤ ጸጋዬ በ2010 ዓ.ም ባወጡት ወጣት ልማት በኢትዮጵያ በተሰኘ የምርምር ስብስብ መድብል እንደገለጸው በአሁኑ ወቅት በተለይም በትልልቆቹ የኢትዮጵያ ከተሞች ሺሻ ማጨስ እየተስፋፋ መሆኑ ይታወቃል። ዛሬ ማሪዋና በከተሞች ትምህርት ቤት ተጠቃሚዎች እየታዩ ነው። አልኮል፣ ጫትና በአፍንጫ የሚሳቡ እንደ ቤንዚን ያሉ ነገሮች በቅደም ተከተል ከሌሎቹ ይልቅ በተማሪዎች መካከል በርካታ ተጠቃሚዎች ያሏቸው ሲሉ ተመራማሪው አቶ ጌጤ ይገልጻሉ። ተማሪዎችን ለአልኮል፣ አደንዛዥ እጽና አደገኛ መድኃኒቶች ተጠቃሚነት ከሚያጋልጧቸው ምክንያቶች ዋነኞቹ የአቻ ግፊትና የእጾቹ በአካባቢዎቹ በቀላሉ መገኘት መሆኑም ታውቋል። ስለሆነም የችግሩ ስፋት በቀላሉ የሚታይ ባለመሆኑ ወላጆች፣ ትምህርት ቤቶች፣ ህብረተሰቡና መንግስት በቅንጅት የአልኮልና አደንዛዥ እጽ እንዲሁም የአደገኛ መድኃኒቶችን ስርጭት ለመቆጣጠርና ለማጥፋት ተግተው መስራት እንደሚኖርባቸው ባለሙያው ያሳስባሉ። የጥቅምት ወር የነዳጅ ምርቶች ችርቻሮ መሸጫ ዋጋ ባለበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከአውሮፕላን ነዳጅ በስተቀር የጥቅምት ወር የነዳጅ ምርቶች ችርቻሮ መሸጫ ዋጋ ባለበት እንደሚቀጥል ንግድና ቀጠናዊ ትስስር ሚኒስቴር ይፋ አድርጓል። የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ በመስከረም ወር 1 ሊትር ሲሸጥበት ከነበረው 45 ብር ከ76 ሳንቲም ወደ 47 ብር ከ43 ሳንቲም ከፍ እንዲል የተወሰነ መሆኑ ተገልጿል። በሌላ በኩል በዓለም ገበያ ላይ የሚኖረውን የነዳጅ ዋጋ መነሻ በማድረግ እንዳስፈላጊነቱ ማስተካከያ ሊደረግ የሚችል እንደመሆኑም ተጠቁሟል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት አቶ አብርሃም አለኝን በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ዘርፍ አስተባባሪ አድርገው ሾመዋቸዋል።
በአፍጋኒስታን በደረሰ የአጥፍቶ ጠፊ ጥቃት የሟቾች ቁጥር 55 ደርሷል። በአፍጋኒስታን ኩንዱዝ ከተማ በአንድ መስጊድ ውስጥ በዛሬው ዕለት በደረሰ የአጥፍቶ ጠፊ ጥቃት ቢያንስ 55 ሰዎች መገደላቸውን የመንግስት ባለስልጣናት አስታውቀዋል። የአሜሪካ ጦር ከአፍጋኒስታን ከወጣበት ጊዜ አንስቶ ከፍተኛው ደም አፋሳሽ ጥቃት ሆኖም ተመዝግቧል። በጥቃቱ የታቸውን ካጡ ሰዎች በተጨማሪ ከ100 በላይ ሰዎች ክፉኛ መቁሰላቸውም ተነግሯል። ለጥቃቱ እስካሁን ድረስ ኃላፊነቱን የወሰደ አካል ባይኖርም በሺያ ማህበረሰብ ላይ ጥቃት በመፈጸም የሚታወቀው አይኤስ ጥቃቱን ሊፈጽም እንደሚችል ተጠቁሟል። የሀገሪቱ የዜና ወኪል የሆነው ቶሎ ኒውስ እንደዘገበው በጸሎት ስነ ስርዓት ላይ ከ300 በላይ ሰዎች ሰኢዳባድ በተባለው መስጊድ ውስጥ እንደነበሩ ተመልክቷል። የኩንዱዙ ከተማ ነዋሪዎች የነፍስ አድን ስራው የተፋጠነ እንዲሆን የደም ልገሳ እንዲያደርጉም ጥሪ ቀርቧል። የአውሮፓ ህብረት ለሁለተኛ ጊዜ የሰብአዊ እርዳታ ምብረራ ለትግራይ ማድረሱ ተሰምቷል። የአውሮፓ ህብረት ለሁለተኛ ጊዜ ወደ መቀሌ ሰብአዊ እርዳታዎችን በአውሮፕላን እንዳጓጓዘ ትናንት ሐሙስ አስታውቋል። ህብረቱ በድህረ ገጹ ይፋ እንዳደረገው የእርዳታ ማጓጓዝ በረራውን ያስተባበሩት የህብረቱ አባል ሀገራት ፈረንሳይና ጣሊያን መሆናቸውም ተሰምቷል። ሀገራቱ በበረራ ያደረሱት እርዳታ ደግሞ አልሚ ምግቦችንና ለሆስፒታሎች የሚከፋፈሉ የሰብአዊ እርዳታ አቅርቦቶች እንዲሁም 10.6 ቶን እርዳታ እህል መሆኑንና መቀሌ አውሮፕላን ማረፊያ ላይ መራገፉን አስታውቋል። የትምህርት ዘርፉ የፖለቲካ መስሪያ ቤት ሳይሆን ህዝብን ለማገልገል የተቋቋመ መሆኑን መገንዘብ ያስፈልጋል ሲሉ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ከትምህርት ሚኒስቴር አጠቃላይ ሰራተኛ ጋር በቀጣይ በትኩረት ሊሰሩ በሚገቡ ጉዳዮች ላይ ውይይት አካሂደዋል። በውይይቱ የተሳተፉ ሰራተኞች በተቋሙ የሚስተዋሉ የአሰራር፣ የመልካም አስተዳደርና የአደረጃጀት ችግሮችን ለሚኒስትሩ ገልጸዋል። በተቋም ውስጥ ያሉትን ችግሮች በመፈተሽ መፍትሄ እንዲሰጥ የትምህርት ሴክተሩን ከፖለቲካና ከንግድ ነጻ ለማድረግ ሊሰሩ እንደሚገባ ሰራተኞቹ ገልጸዋል። ፕሮፌሰር ብርሃኑ ነጋ በሰራተኞች የተነሱትን ሀሳቦች እንደ ግብአት በመውሰድና መፍትሄ በመስጠት በቅንጅት የተሻለ ስራዎችን ለመስራት ዝግጁ መሆናቸውንም ገልጸዋል። የትምህርት ሴክተሩ የፖለቲካ መስሪያ ቤት ሳይሆን ህዝብን ለማገልገል የተቋቋመ ሴክተር በመሆኑ የፖለቲካ አመለካከታችንን ትተን ስራዎች ላይ ትኩረት ማድረግ እንደሚገባም ሚኒስትሩ ተናግረዋል። የተሻለ ትውልድ ለመፍጠር ከፍተኛ ኃላፊነት ያለበት ተቋም በመሆኑ የተሻለ ስራ መስራት እንደሚጠበቅ ሚኒስትሩ መግለጻቸውን ሚኒስቴሩ አስታውቋል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ የስራ ርክክብ አድርገዋል። በአዲሱ የመንግስት ምስረታ የባህልና ስፖርት ሚኒስትር ሆነው የተሾሙት አቶ ቀጀላ መርዳሳ ከቀድሞዋ የባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው ጋር የስራ ርክክብ አድርገዋል። በርክክቡ ወቅትም ለሚኒስትሩ ስለ የባህልና ስፖርት ሚኒስቴር አደረጃጀትና እየተሰሩ ስላሉ ስራዎች እንዲሁም ለወደፊት የታቀዱ እቅዶች በዶክተር ሂሩት ካሳው ማብራሪያ ተደርጎላቸዋል። አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር ሆነው በመመደባቸው የተሰማቸውን ደስታ ገልጸው የኢትዮጵያን ገጽታ ሊቀይር የሚችል ስራን ለመስራት የተጣለባቸውን አገራዊ ኃላፊነት ካለው አመራርና ሰራተኛ ጋር በመወያየት በትጋት ለመወጣት እንደሚተጉም ገልጸዋል። የሚኒስቴሩ አመራሮች ላደረጉላቸው አቀባበልም ምስጋና ማቅረባቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። የምገባ መርሃ ግብር ተግባራዊ መሆን ወደ ትምህርት ገበታ የሚመጡ ተማሪዎችን ቁጥር እንዲጨምር አድርጓል ተብሏል። የተማሪዎች ምገባ መርሃ ግብር ተግባራዊ መሆን በዘንድሮ የትምህርት ዘመን ወደ ትምህርት ገበታ የሚመጡ ተማሪዎችን ቁጥር እንዲጨምር ማድረጉን የአዲስ አበባ ከተማ አስተዳደር የተማሪዎች ምገባ ኤጀንሲ አስታውቋል። ኤጀንሲው በዘንድሮ ትምህርት ዘመን ከ1.7 ቢሊዮን ብር በላይ በጀት በመያዝ በሁሉም የቅድመ መደበኛና የመጀመሪያ ደረጃ የመንግስት ትምህርት ቤቶች ምገባ ለማድረግ ዝግጅቱን ማጠናቀቁንም ገልጿል። በእያንዳንዱ ምርት ላይ እየተስተዋለ ያለውን የዋጋ ጭማሪ ታሳቢ በማድረግ ተጨማሪ 80 ሚሊዮን ብር መመደቡንም አስታውቋል። የኤጀንሲው ዋና ዳይሬክተር ኢሳያስ ታምራት እንደተናገሩት የመርሃ ግብሩ ተግባራዊ መሆን ወላጆች በመንግስት ትምህርት ቤቶች ላይ መተማመን እንዲኖራቸው ከማድረጉን ባሻገር መጠን መቋረጥ እንዲቀንስ አድርጓልም ብለዋል። በዚህም በ2013 የመርሃ ግብሩ አተገባበር ላይ የታዩ ክፍተቶችን በመለየት ከ240 በላይ ተጨማሪ የመመገቢያና የማብሰያ አዳራሽ ተገንብተዋል ብለዋል።
በመርሃ ግብሩ ለሚሳተፉ 10 ሺህ እናቶች የኮቪድ-19 ክትባት እንደተሰጣቸውም ዋና ዳይሬክተሩ ተናግሯል። የምገባ መርሃ ግብሩ በዘንድሮ የትምህርት ዘመን ከ40 ሺህ በላይ ተጨማሪ ተማሪዎች ወደ ትምህርት ገበታ እንዲመጡ ማድረጉንም የጠቆሙት ዋና ዳይሬክተሩ የምገባ መርሃ ግብሩ ጥቅምት 1 ቀን 2014 ዓ.ም ተመረተ እንደሚጀምርም አስታውቋል። የተማሪዎች የደንብ ልብስ ትምህርት በተጀመረ በሳምንት ጊዜ ውስጥ ተሰራጭቶ እንደሚጠናቀቅ ተከሰው እስካሁን ባለው ጊዜ ከ1.4 ሚሊዮን በላይ ደብተር ለተማሪዎች መሰጠቱን ተናግሯል። የደብተር አቅርቦቱ ትምህርት ከተጀመረ በኋላ እንደሚቀጥልም ገልጿል። የምገባ መርሃ ግብሩ የወላጆችን ጫና ከማቃለሉ ባሻገር ተማሪዎች ትምህርታቸውን ተረጋግተው እንዲከታተሉ በማድረግ ለሀገር ግንባታ ሚናው የጎላ መሆኑንም ነው የገለጹት። ተማሪዎች መንግስት የሚያቀርብላቸውን የትምህርት ቁሳቁስ በአግባቡ እንዲጠቀሙ ወላጆች ተገቢውን ክትትል እንዲያደርጉም አስገንዝበዋል። በዚህ ረገድ በ2013 ዓ.ም ተመረተ የትምህርት ዘመን የወላጆች ክትትል አናሳ እንደነበርም አስተውሰዋል። የዘንድሮ የትምህርት ቤት ምገባ መርሃ ግብር በአዲስ አበባ ከ520 ሺህ በላይ እንዲሁም በአዲስ አበባ ዙሪያ ባሉ የኦሮሚያ ክልል ከ194 ሺህ በላይ ተማሪዎችን እንደሚያካትት ከኤጀንሲው የተገኘው መረጃ ያመለክታል። ኬንያ ከሶማሊያ ጋር ያላትን ክርክር ተከትሎ የፍርድ ቤት ውሳኔ ለመቀበል ፈቃደኛ እንዳልሆነች ተሰምቷል። ኬንያ ከሶማሊያ ጋር በባህር ጠረፍ ይገባኛል ዝግብን በተመለከተ በሚቀጥለው ሳምንት የሚጠበቀውን የዓለም አቀፍ ገላጋይ ፍርድ ቤት እውቅና አልሰጥም ስትል አስተውቃለች። በዚህ ዙሪያ ጠንካራ መግለጫ ያወጣው የኬንያ የውጭ ጉዳይ ሚኒስቴር የተዛባ የፍርድ ሂደት ፍጻሜው ይሆናል ሲል አስተውቋል። ኬንያ በህንድ ውቅያኖስ 160 ሺህ ስኩዌር የሚመለከተውን የህግ ሂደት ትክክለኛነት በመጠራጠር በዚህ ዓመት መጀመሪያ ችሎቱን ማቋረጧም ተሰምቷል። አካባቢው በነዳጅና በተፈጥሮ ጋዝ የበለጸገ ነው መባሉ ሀገራቱን በይገባኛል እንዲወዛገቡ ምክንያት ሆኗል። የባህር ዳርቻው ልክ እንደ መሬት ድንበር በተመሳሳይ አቅጣጫ መከተል አለበት ስትል ሶማሊያ ጉዳዩን በ2014 ወደ ዓለም አቀፍ ገላጋይ ፍርድ ቤት እንዳመጣችው ይታወሳል። ፍርድ ቤቱ በቀጣዩ ሳምንት ማክሰኞ ውሳኔ ያሳልፋል ተብሎም ይጠበቃል። ኒካዳምስ የተባለው የፋውንዴሽን ፎር ሊበርቲ ኤንድ አሜሪካን ግሬትነስ መስራችና ፕሬዚዳንት ዛሬ ሲኤንኤን ስለተባለው የአሜሪካ ሚዲያ አንድ ነገር ተናግረዋል ሲል ደጀን ያሰፋ በማህበራዊ ገጹ አስፍሯል። ይህም ሲኤንኤን በከፍተኛ የገንዘብ ቀውስ ውስጥ መግባቱን አጋልጧል። ሲኤንኤን በአደገኛ የገንዘብ ቀውስ ውስጥ ገብቷል ብሏል። እንደሚታወቀው ሲኤንኤን ኒማ ኤልባጋር የተባለች ሱዳናዊት ጋዜጠኛ መድቦ በኢትዮጵያ ላይ ከፍተኛ የሐሰት ዘመቻ እያደረገ ያለ ቀንደኛ ጠላታችን ነው፣ ያልተፈጸመ ጭፍጨፋን ተፈጸመ በማለት ወንዜ ላይ አስክሬን አስገቡ በማለት ሲከሰን ከከረመ በኋላ አሁን ደግሞ በኢትዮጵያ አየር መንገዳችን ላይ ከፍተኛ የስም ማጥፋት ዘመቻ እያደረገ የሚገኝ አሳፋሪ የሚዲያ ተቋም ነው ሲኤንኤን። ምናልባትም አሁን ባለው ግምት መሰረት ሲኤንኤን በከፍተኛ የገንዘብ ቀውስ ውስጥ በመግባቱ በተወሰነ ለማገገም ከጁንታው ከፍተኛ ገንዘብ እየተከፈለው የሐሰት ዘገባ እንደሚሰራ በስፋት እየተነገረ ነው። ገናም ይዋረዳሉ፣ የኢትዮጵያ አምላክ ገና ብዙ ተአምራትን ያሳየናል፣ ሀቅ ያሸንፋል፣ ከሳሾቻችን እየተዋረዱ ኢትዮጵያ ከፍ ከፍ እያለች ትቀጥላለች ሲል ደጀን ያሰፋ በማህበራዊ ገጹ አስፍሯል። ተቋማት በማህበራዊ ሚዲያ አጠቃቀም ላይ ከፍተኛ ጥንቃቄ አድርጉ ሲል የኢንፎርሜሽን መረብ ደህንነት ኤጀንሲ አሳስቧል። የኢትዮጵያና የህዝቦቿ ጠላቶችና ተባባሪዎቻቸው ከውስጥና ከውጭ ሆነው የሳይበር ምህዳሩን በመጠቀም በተለያዩ የመሰረተ ልማትና የመረጃ አውታሮች ላይ ቀጥተኛ ጥቃት ለመፈጸም እያደረጉት ያለው ሙከራ አለመሳካቱን የኢንፎርሜሽን መረብ ደህንነት ኤጀንሲ ገልጿል። ኢትዮጵያ እያከናወነች ባለችው ከህግ ማስከበርና የህልውና ዘመቻ ጋር እንዲሁም ሌሎች ቀጠናዊና ዓለም አቀፋዊ ነባራዊ ሁኔታዎች ጋር በተያያዘ በሳይበር ምህዳሩ ላይ እየታዩ ያሉት አዝማሚያዎችና ሙከራዎቻቸውን ማሳሰብና ማሳወቅ አስፈልጓል ብሏል ኤጀንሲው። እነዚህ እኩይ ዓላማ ያላቸው ሀገራት ሀገር ውስጥ ሆነው የመሰረተ ልማትና የመረጃ አውታሮችን እንዲሁም ሲስተሞችን እንዲያስተዳድሩ በተቋማት መብት የተሰጣቸውን ለሙያቸው ለተቋማቸውና ለሀገራቸው ታማኝ ባልሆኑ ሰዎች በመጠቀም እክል ለመፍጠር እየሰሩ ነው ብሏል። ማንኛውንም የመሰረተ ልማትና የመረጃ አውታሮችን እንዲሁም ሲስተሞችን የምታስተዳድሩ መንግስታዊም ሆነ መንግስታዊ ያልሆናቸው ተቋማት ሲስተሞችን እንዲያስተዳድሩ መብት የተሰጣቸው ወይም የተቋማትን የማህበራዊ ሚዲያ አካውንቶችን እንዲያስተዳድሩ የይለፍ ቃል ወይም ፓስወርድ እንዲይዙ የተፈቀደላቸው ግለሰቦችና ቡድኖች ትክክለኛውን የሙያ ብቃትና ጥብቅ የስነ ምግባር ማጣራት የተደረገባቸው መሆኑን ደጋግማችሁ እንድታረጋግጡ ሲል ማሳሰቡን ከኢንፎርሜሽን መረብ ደህንነት ኤጀንሲ ያገኘነው መረጃ ያመለክታል።